አንድ ሳምንት የደፈነው የሩሲያና የዩክሬን ጦርነት ዳፋው ለሀገራቱ ብቻ የተረፈ አይመስልም። የዩክሬን ዋና ከተማ ኬቭና ሌሎች ዋና ዋና ከተሞች ከሁለተኛው የዓለም ጦርነት በኋላ ለመጀመሪያ ጊዜ ጥቃት ሲሰነዘርባቸው፣ ዩናይትድ ስቴትስ፣ የአውሮፓ ህብረትና ዩናይትድ ኪንግደም ደግሞ ለመጀመሪያ ጊዜ ምጣኔ ሀብት ላይ ጥልቅና ሰፊ ማዕቀቦችን መጣላቸው አጃይብ አስብሏል። እንደ ሁለተኛው የዓለም ጦርነት የምስራቅና የምዕራብ ጎራ በሚል ቡድን የተመሰረተበት የሩሲያና የዩክሬን ጦርነት አፍሪካንም ገፈት ቀማሽ ስለማድረጉ እየተነገረ ነው። ቀውሱ በምግብ አቅርቦት ላይ ካሳደረው ተጽዕኖ ባለፈ ለነፍሳቸው የሰጉ የአህጉሪቱ ዜጎች ከዩክሬን ለመውጣት መቸገራቸው መነጋገሪያ ሆኗል። መቀመጫቸውን በዩክሬን ያደረጉ በሺዎች የሚቆጠሩ አፍሪካውያን በተለይም ተማሪዎች ባለፈው ሳምንት ሩሲያ ወታደሮቿን ከላከች በኋላ በተቀሰቀሰው ጦርነት ስግ ተይዘዋል ነው የተባለው። እስካሁን ድረስ በግጭቱ ወደ 1 ሚሊዮን የሚጠጉ ሰዎች ከዩክሬን እንዲሰደዱ መገደዳቸውን ያሳወቀው የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ ከዚህ ቁጥር የማይተናነሱ ደግሞ በሀገር ውስጥ ተፈናቃይ መሆናቸውን ገልጿል። በለስ የቀናቸው አፍሪካውያንና በጦርነት እየተደቆሰች ያለችውን ዩክሬን ለመልቀቅ በጀመሩት ጉዞ መድሎ እንደገጠማቸው ማህበራዊ የትስስር ገጾች ላይ የተለቀቁ ተንቀሳቃሽ ምስሎች ማስረጃ ሆነዋል። ቢቢሲ እንደዘገበው በዩክሬን ውስጥ የሚገኙ በርካታ አፍሪካውያን ተማሪዎች በሀገሪቱ የደህንነት ወኪሎች ሀገሪቱን ለቀው እንዳይወጡ መከልከላቸውን ገጠመኞቻቸውን አጋርተዋል። የአፍሪካ ህብረትም ይህን መድሎ አውግዟል። በማህበራዊ የትስስር ገጾች ላይ የተጋሩ በርካታ ተንቀሳቃሽ ምስሎች አፍሪካውያን በዩክሬን የጸጥታ ኃይሎች በባቡር እንዳይሳፈሩ ሲታገዱ እንደሚያሳይ ለፎሬን ፖሊሲ የጻፈች ኖስሞት ግባዳሙሴ ትናገራለች። ስደተኛ አፍሪካውያን ይህ የሆነው ለሀገሬው ዜጎች ቅድሚያ ቦታ ለመስጠት እንደሆነም ተናግረዋል። ወደ ዩክሬን ቀለም ለመቅሰም ለትምህርት ከተጓዙ የውጭ ተማሪዎች 20% አፍሪካውያን ናቸው። ሞሮኮ 8000 ተማሪዎችን ወደ ዩክሬን በመላክ ትልቁን ድርሻ ይዛለች። ናይጄሪያ በ4000 ተማሪዎች ሁለተኛ፣ ግብጽ በ3500 ተማሪዎቿ ሶስተኛ ናቸው። ከ2 ሚሊዮን ጊዜ በላይ በታየ አንድ ተንቀሳቃሽ ምስል ላይ ብዙ የናይጄሪያ ተማሪዎች የታጠቁ የድንበር ጠባቂዎችን ሲማጸኑ ይታያል። አንዳንዶቹ መሬት ላይ ተንበርክከው ተማሪዎች ነን፣ አቅም የለንም እያሉ ሲማጸኑም ተስተውለዋል። በዩክሬን ሁለተኛዋ ትልቅ ከተማ ካርቪቭ እሁድ ዕለት በሩሲያ ኃይሎች የደረሰ ነው በተባለ የቦምብ ጥቃት ቢያንስ 2 የውጭ ተማሪዎች፣ አንደኛው ከህንድና ሌላኛው ከአልጄሪያ መገደላቸው ተሰምቷል። በኬንያ የአውሮፓ ህብረት ተልዕኮ የመድሎ ዘገባውን ከእውነት የራቀ ብሎታል። የአውሮፓ ህብረት በአፍሪካውያን ላይ ተከስቷል የተባለውን መድሎ እውነታው በጥንቃቄ መረጋገጥ አለበት ሲል በጋዜጣዊ መግለጫው አሳውቋል። የሩሲያና የዩክሬን ውጥንቅት በሀገራቱ ድንበር ባሻገርም የዘር መድሎውን ከጀርባው ማዘሉ እየተነገረ ነው። የቡልጋሪያው ጠቅላይ ሚኒስትር ኪሪል ፔትኮቭ ለጋዜጠኞች ሀገራቸው ዩክሬናውያንን እንደምትቀበል ተናግረው የለመድናቸው አይነት ስደተኞች አይደሉም፣ እነዚህ ሰዎች አውሮፓውያን ናቸው፣ እነዚህ ሰዎች አስተዋይ ናቸው፣ የተማሩ ሰዎች ናቸው ሲሉ በስደተኞች መሀል ያለን የቀለም ልዩነት አብራርተዋል። የተባበሩት መንግስታት ድርጅት በወቅታዊ የአውሮፓ ቀውስ ዙሪያ ባካሄደው አስቸኳይ ልዩ ስብሰባ ዋና ጸሐፊው አንቶኒዮ ጉቴሬዝ ደህንነት የሚሹትን ያለ ዘር ሃይማኖትና ጎሳ አድሎ እርዳታ እንዲያገኙ አሳስበዋል። የአውሮፓ ህብረት እንደ አውሮፓውያን አቆጣጠር ከየካቲት 24 እስከ 28 ባለው ጊዜ ውስጥ ወደ ፖላንድ ከተሻገሩ 350,000 ስደተኞች መካከል 8,000 የሚሆኑት አፍሪካውያን ናቸው ብሏል። ባለፉት 4 ቀናት ከ40 የአፍሪካ ሀገራት 4,150 አፍሪካውያን ወደ ስሎቫኪያ መሻገራቸውንም አክሎ መግለጹን ቢቢሲ ዘግቧል። በጥቅሉ በቀውሱ አፍሪካ ሰሜናዊ ክፍሏ በምግብ አቅርቦት ስጋት ሲሸበብ፣ ጎራ የለዩ የአህጉሪቱ ሀገሮች የእጃዙር ጦርነትን በሩቅ ሳይሆን በቅርብ ፍርሃት እየተናጡ መጠበቅ የግዴታ ውዴታ ሳይሆን እንደማይቀር ፎሬን ፖሊሲ ጽፏል። በሌላ ጎን ደግሞ ሩሲያ የበረታባት ማዕቀብና እገዳ እንደ ናይጄሪያ ላሉ ነዳጅ አምራችና አቅራቢ ሀገራት እድልን ይዞ ብቅ ሊል እንደሚችልም ታምኗል።